ክፍል አንድ ኮብላይ ካህን ነፍስና ስጋችን የሚያዘሙ ዜማ ህብር ካልሆነ ውበትም ስምረትም ሆነ የተቃኘ መልእክት ሊኖረው አይችልም። የሰው ልጅ አብዝቶ የሚያስበው ሁለት ነገሮችን ይመስለኛል። የመጀመሪያው ሊያገኘው የሚመኘውና የራቀበትን፣ ሁለተኛው ደግሞ የሚሳሳለትና እንዳያጣው የሚሰጋውን ነገር ነው ብዬ አስባለሁ። እኔም የአዳም ልጅ ነኝና አብዝቼ ጨነቃለሁ። የምሳሳለትና እንዳላጣው የምሰጋውም ነገር አለኝ። የምመኘውና ላገኘው ያልቻልኩት ነገርም አለኝ። ዛሬ ከባዱን ጭንቀቴን ይበልጥ አክብጄ ልጨነቅበት ከተማዬን ሸሽቼ ሰው ከማይደርስበት ጫካ መሃል ከአንዲት ትንሽ ጅረት አጠገብ ድንጋይ ላይ ተቀምጫለሁ። ከሰላሳ ዓመታት በላይ እዚች ምድር ላይ ኖሬያለሁ። የምፈልገውንም ለማግኘት ብዙ ወጥቼ ወርጃለሁ። ግን በመንገዴ ላይ እንዳለው ቢሰማኝም የተጓዝኩት ቅርብ ነው። ያለመጓዝን ያህል የቀረበ መንገድ። ያሰብኩት ሩቅ ለመጓዝ ነበር። ለመድረስ ያሰብኩት ስፍራ ከአድማሱም በላይ ርቆ ይታየኛል። አንዳንዴ ትንሽ ለመሰብሰብ መንገዴ ላይ ቁጢጥ ብዬ የሆነ አቋራጭ መንገድ ይኖር ይሆን እላለሁ። አቋራጭ መንገድ ገጥሞኝ አያውቅም። ብዙ የምቀናባቸው ሰዎች አሉ። አንዳንዶቹ መድረሻቸው ላይ በቀላሉ ቆመው ያየዋቸው ናቸው። ሌሎቹ ደግሞ መድረሻም ሆነ መነሻ ያላቸው ሳይመስል እጅጉን በገዘፈ ሰላም የሆነ ቦታ እንደተደላደሉ ቆሞ ያገኘዋቸው ናቸው። ግን ሰላም አላቸው። ሰላም ካላቸው ደግሞ ወይ ደርሰዋል አሊያም የሚሄዱበት የላቸውም ማለት ነው። የእኔ ነፍስ ግን ሰላም የላትም፣ መንገደኛ ናት። የወደደችው የራቀባት የተመኘችው ያልሆነላት ስደተኛ ነፍስ። ለመሆኑ ይሄ መንገድ ካሰብኩበት ያደርሰኝ ይሆን? እውነት ግን ባያደርሰኝስ? ካለምኩበት ጭራሽ የሚያርቀኝ መንገድ ቢሆንስ? ለመሆኑ ይህንን መንገድ ለስንት ዓመት ያልተጓዝኩበት? ለምንድን ነው ከአስር ዓመት ያላነሰ ተጉዤ ሳለ ዛሬም በመንገዴ ላይ የማየው ነገር ሁሉ ተመሳሳይ የሚሆንብኝ? መንገድ ሁሉ በተመሳሳይ ነገሮች የተሞላ ሆኖ ነው? ወይስ እኔው ራሴ ወደፊት ከመጓዝ ይልቅ መላልሼ እየሄድኩባቸው? ዛሬ እዚህ ጅረት አጠገብ ያስቀመጠኝ ይህ ሐሳብ አሳስቦኝ ነው መልስ የሚሻ ከባድ ጥያቄ ገጥሞኝ። ነፍሴ ለእነዚህ ጥያቄዎች መልስ የማይኖራት ከሆነ እዚያ ሩቅ ለመሄድ አቅሙ የላትም ማለት ነው። ይህን ትንሽ ነገር ካልተገለጸልኝ እንደምንም የከበደውን ነገር ማግኘት ይቻለኛል። ዛሬ ከዚህ ጅረት ያለምንም የብርሃን ፍንጣቂ አልነሳም። ከተነሳው ወይንም ብርሃን ተገልጾልኛል አሊያም የሚሄድበትም ሆነ መድረሻ የለኝም ብዬ እጄን አርፎ ለመቀመጥ ሰጥቻለሁ ማለት ነው። ለሰዓታት አሰላሰልኩ፣ ግን ምንም የሚረባ ሐሳብ አልመጣልኝም። ተስፋ ወደ መቁረጡ ነኝ። ለባከኑት የወጣትነት የአስር ዓመታት እድሜን አውጥቼ የምመለስበት ሰዓት ደረሰ። ሐዘን ይሁን ፍርሃት ያለየሁለት ስሜት ተጫነኝ። ለመሆኑ ከዚህ በኋላ እኔ ማን ነኝ? ከዚህ በፊት የገነባሁት እኔነትስ ምን ሊባል ነው? ይህን እያሰላሰልኩ ሳለ ጭነት የተጫነ አህያ ከጀርባዬ በኩል መጥቶ በስተቀኝ አልፎኝ ከጅረቱ ውሃ መጠጣት ጀመረ። እንግዲህ ይህንንም ጨርሼ አስብ ዘንድ አልተፈቀደልኝም ማለት ነው። ሰው አይደርስበትም ያልኩት ዱር እንዳሰብኩት ሰው አልባ አልሆነም። ጭነት የጫነ አህያ ካለ ባለቤቱም ቅርብ ያለ ማለት ነው። ወዲያውም የእርምጃ ኮቴ የተሰማኝና ወደ ኋላዬ ተመለከትኩ። አንድ ፀጉሩና ሪዙ የሸበተ ሰው በፈገግታ ተሞልቶ ወደ እኔ መጣና እንዴት ውለሃል ብሎኝ ከጎኔ ተቀመጠ። ደህና አልኩት፣ ደህንነት በተራበ ባዶ ድምፅ። እናም ጸጥ ያለ የነበረውን ዱር ትቼ ወደ ተመሳቀለው ከተማዬ ልመለስ ብድግ አልኩኝ። ሰውየው ከተቀመጠበት ሆኖ ሽቅብ ተመለከተኝና ብቸኝነትን ወሰድኩ ብመስል አለኝና ፈገግ ብሎ ፈገግታ ውስጥ የተመለከትኩት ጥልቅ ሰላምና እርካታ አስቀናኝ። ይህ እስኪ የትኞቹ ወገን ይሆን? ያለመበት ደርሶ የተገኘ ሰላም ይሆን ወይንስ የሚሄድበት የሌለውና በእርጋታ ውስጥ ያለ ሰላም ብዬ አሰብኩኝ። እኔ ረጅም መንገድ ተጉዤ ነው እዚህ የደረስኩት። ገና ደግሞ ረጅም መንገድ ይጠብቀኛል። በዚህ መሃል ትንሽ አረፍ ብሎ ቀልብን መሰብሰብ ደግሞ መልካም ነው። አንተ መመለስ ነው መሰል፣ እስቲ ትንሽ አረፍ በልና እንጫወት ብሎ ሰላማዊ ፈገግታውን በድጋሚ ጋበዘኝ። ሐሳቤና ንግግሩ ተምታቱብኝ። አሁን ስለ እሱ ያሰብኩትን የመለሰልኝ
ወይስ በአጋጣሚ እሱ ራሱ ከአህያው ጋር ስለሚያደርገው ጉዞ ነው ያወራኝ? እንደዚያ ከሆነ አንተ መመለስ ነው መሰል ሲል ምን ማለቱ ነው? ወደ ቤት ማለቱ ነው? ከየት አቅጣጫ እንደመጣው ምን አውቆ ነው መመለስ ነው ማለቱ? ለምን መሄደ ነው አላለም? ወይስ ከረጅሙ ጉዞዬ ማፈግፈጌን ነው የነገረኝ? ለማንኛውም ተመልሼ ቁጭ አልኩኝ። አንድም የሚሄድበት የለኝም። ሌላም የሰውየው ፈገግታ ያረጋጋል። ከከተማው ይልቅ እዚህ ሰላም አለ ለምን ይመስላል አለኝና ገና ከመቀመጤ ከተማው ግርግር ስለሆነና ብዙ ድምጽ ስለሚበዛበት ነው። እዚህም ብዙ ድምጽ አለ። በርግጥ አላስፈልጊ ግርግር እዚህ የለም። እዚህ ያለው ድምጽ የማይረብሸው ፍርሃት ያለውና ህብር ሆኖ የሚፈውስ ተፈጥሯዊ ድምጽ ስለሆነ ነው። ለመሆኑ ብዙ ጊዜ ወደዚህ ተመጣለ? ዛሬ ገና መምጣቴ ነው። አንተ ብቻ ሳትሆን ዓለም ሁሉ ከተፈጥሮ እየራቀ ነው። እዚህ ለምን ያህል ሰዓት ተቀመጥክ? ሰዓቴን ተመለከትኩና ከሶስት ሰዓት በላይ ብዬ መለስኩለት። ታዲያ ምን አየህ? ምን ሰማ? ምንም። በራሴ ሐሳብ ስማስን ነበር። ሐሳብ የሚያበዙ ሰዎች ነፍሳቸውንም ሆነ ተፈጥሮን አያዳምጡ። በሰመረ ህብር የድምፅ ቃና ውስጥ የሙዚቃን ውበት ማዳመጥ እንደሚቻል ሁሉ ህብር ባለው ክንውንና እንቅስቃሴ ውስጥ ውበትና ስኬት አለ። ነፍስና ስጋችን የሚያዜሙ ዜማ ህብር ከሌለው ውበትም ሆነ መልእክት ሊኖረው አይችልም። ንጋት ላይ ተጋድመ የወፎችን ዝማሬ ስሰማ ዛፉ፣ ሳር ቅጠሉ፣ ወንዙ ሁሉ በልቦና አብሮ የሚታይ የሰመረና የተዋበ የነገሮች ውህደት የመሰረተው ምትሃታዊ አይል ብሎ ጨዋታውን አቋረጠና ሩቅ መመልከት ጀመረ። ይሄ ሰው ምንድን ነው? ራሴን የወቀስኩት አንሶ በማላውቀው ሰው መወቀሴ ቢያናድደኝም የሚናገረው ነገር ጥልቅ እውነት አለው። ደግሞ መልእክቱ በቀጥታ እኔን የሚመለከት መሰለኝ። ቅድም ገና ሩቅ እጓዛለሁ ብለህ ነበር፣ ወዴት ነው የምትሄደው ብዬ ጠየቁት። ሰዎች ወደማይደፍሩት ስፍራ አለኝና ዞር ብሎ ተመለከተኝ። ሰዎች ወደማይደፍሩበት ስፍራ የሚጓዝ ሰው ወይ ደንታቢስ አሊያም ሰዎች የሰጉትን ነገር ለመቀበል የቆረጠ ጀብደኛ መሆን አለበት። አንተ ከየትኛው ነህ? እኔ ከሁለተኛው ነኝ። ሰዎች የፈሩትን ነገር ለመቀበል የቆረጥኩና ደጋግሜም የተጋፈጥኩ ነኝ። አንተስ ወዴት ነው የምትሄደው? እኔ እንጃ። እስካሁን አንድ መሄጃ ያለኝ ይመስለኝ ነበር፣ አሁን ግን ተጠራጠርኩኝ አልኩት ተስፋ መቁረጤን በሚያሳብቅ ድምፅ። ለምን አለኝ የአዛዥነት ቃና ባለው ድምፅ። ከመቅረብ ይልቅ የራኩ መሄድ የታወቀኝ እና የትም አልደረስኩም ብለህ አሰብክ? አዎ ብዬ መለስኩለትና ለምንድን ነው እዚህ ቁጭ ብዬ ከማገባው ሰው ጋር የምዘበዝበው ስላሰብኩ። እንግዳው ሰው ግን አለቀቀኝም። አንድ ቦታማ ደርሰሃል፣ ምናልባት ካለምኩ አልደረስክ ይሆናል። ከተነሳበት ግን ተንቀሳቅሳል። ያ ማለት ደግሞ አንድ ቦታ ደርሰሃል። ያንተ ጥያቄ ካለምኩበት ቶሎ አልደረስኩም ከሆነ ለምን ቶሎ እንዳልደረስኩ ውስጥን መፈተሽ ብቻ ነው የሚጠበቅብን። ምናልባት ከነፍስ ዋና ዓላማ ይልቅ ይበልጥ ትኩረት የሰጠው ለሌላ ጉዳይ ሊሆን ይችላል። በዚህ መንገድ አስቦ ታውቃለህ? በሕይወት ውስጥ ከሁሉም የሚበልጥብህ ነገር የቱ ነው? ያንን ከመለስክ ሌላውን ነገር ሁሉ ለዚያ ታላቅ ነገር መስዋዕት ለማድረግ መጨከን ይኖርብሃል። ይህንን መስዋዕትነት ሳይከፍል ማንም ታላቅ መሆን አይችልም። የሰውየው ንግግር እስከ ዛሬ የኖርኩት ግን ያላስተዋልኩት የሕይወቴን አንኳር ምስጢር በግልጽ የሚጠቁም ሆነብኝ። ስለምንድን ነው እያወራን ያለ ነው? እንዴት ጨዋታችን ውስጤ ባመቁት ምስጢር ላይ ሊያጠነጥን ቻለ? ስለ ግል ሕይወቴ ምንም ነገር ሳልነግረው እሱ እንዴት የእኔን ታሪክ የሚያውቅ ያህል ሚስጥርን ይጠቁመኛል? ግርም አለኝና ማንነቱን ለማወቅ ጓጉ። አሁን ያወራህን ነገር በቀጥታ የእኔን ህይወት የሚመለከት ነው። ስለ እኔ ህይወት ምንም ሳልነግረህ የልቤን እየነገርከኝ መሆኑ ደንቆኛል። እንዴት ታሪኬን ሳታውቅ ሚስጥሬን ልትገልጸው ቻልክ? ይቅርታ አድርግልኝና አንተ ማነህ? ጠንከር አድርጌ ጠየቅኩት። የእኔን ማንነት ማወቅ የራስን ማንነት የማወቅን ያህል እርባና የለውም። ስለ እኔ ማወቅ ከፈለክ ግን እኔ ካህን ነኝ፣ ገበሬም ነኝ፣ እንዲሁም መንገደኛ ነኝ። ዮቶር ብለህም ጥራኝ። የእኔን ማንነት መጠየቅ ግን አንድ ነገር አስታውሰኝ፣
ብዙ ሰዎች የራሳቸውን ማንነት ከመረዳት ይልቅ የሌሎችንም ማንነት በመጠየቅና በመመርመር እድሜያቸውን ያባክናሉ። እነዚህ ሰዎች የራሳቸውን ታሪክ አሻራተው ከመአለፍ ይልቅ ጥቂቶች ታሪካቸውን ሰርተው እንዲያልፍ ሰላል በመሆን ያገለግላሉ። ራሳቸውን ሊጽፉት የሚችሉት ታሪክ አፍንጫቸው ስር ሳለ ሌሎች ያንን ታሪክ እንዲጽፉት መረማመጃ መንገድ ይሆናሉ። እስቲ አንድ ጥያቄ ልጠይቅ። የኢትዮጵያ ታሪክ የማን ታሪክ ነው ትላለህ? ማለት ያው የኢትዮጵያ ታሪክ ነው? ጥያቄው ግራ አጋባኝ። ኢትዮጵያ ማን ናት? ኢትዮጵያማ ኢትዮጵያውያን የሚኖርባት መሬት ናት። አሁንም የጥያቄው አካሄድ ግራ አጋብቶ ይመለስኩለት። ጥያቄ ከዚህ በላይ ሰፋ ተደርጎ ሊመለስ ይችላል፣ ግን አንተ ለነጥባችን የሚሆነው መልስ ሰጥተኛል። እንግዲህ የኢትዮጵያ ታሪክ ማለት በነዋሪዎች የተሰራ ታሪክ ማለት ነው፣ በህዝቧ። ግን ያ የተጻፈው ታሪክ በትክክል ህዝቡን ይወክላል? ጥያቄው አልገባኝም ብዬ በገረሜታ ተመለከትኩት። እንግዲያው ቁም ነገሩን እኔ ላብራራለሁ። የአድዋ ድል ሲነሳ ሁሌም አብሮ የሚነሱ ሁለት ስሞች አሉ፣ አጼ ምኒልክና እቴጌ ጣይቱ። ከዚያ ቢቀጥል ጥቂት ራሶች፣ ጥቂት ፊታውራሪዎች፣ ጥቂት ደጃዝማቾች እና የመሳሰሉ ያንን ታሪክ ይጋሩታል። የተረፈው ህዝብ ግን እንዲሁ በደፈናው ጀግና ህዝብ ተብሎ ይታለፋል። በስሙም በቅርጹም ታሪኩ ሳይጻፍ ተደፋፍኖ ይኖራል። ያ ሁሉ ጀግና ስንት ጠላት የጣለ ያ ሁሉ የቁርጥ ቀን ጀግና ስሙ እንኳን በዚያ የታሪክ መዝገብ ላይ አልሰፈረም። ስለዚህ እኛ ጀግኖች ጥቂት ለትውልድ የሚተላለፉ ታሪካቸውን እንዲጽፉ ደማቸውን ቀለም፣ አጥንታቸውን ብዕር፣ ቆዳቸውን ብራና አድርገው አልፈዋል። ያ ማለት ግን ታሪክ መዝገቡ ባያውቃቸውም ወደዚህ ዓለም የመጡበትን የህይወት ተልእኮ ከግብ ያደረሱ ከመካከላቸውም የሉም ማለት አይደለም። በስም ከተጠቀሱትም መሳፍንት ይበልጥ የነፍሳቸውን ጥሪ እውን ያደረጉት ጥቂት ጀግኖችም ነበሩ። ሆነም ቀረም አብላጫው የዓለም ታሪክ ብዙሃኑን የገበረ የጥቂት ግለሰቦች ታሪክ ነው። ይህንን ጨዋታ ስናጠቃልለው እግዚአብሔር አንተንም ለሌሎች የነፍስ ጥሪያቸውን ያሳኩ ዘንድ መንገድ እንድትሆን ሰርተዋል። የሰው ልጅ ሁሉ አንዱ ለሌላው መልካም መንገድ እንዲሆን ጭምር ነው የተፈጠረው። መረዳት ያለብህ ቁም ነገር ግን ለሌሎች መንገድ ከመሆንም በላይ ራስህ ወደዚህ ምድር የመጣበትን የህይወት ተልእኮ አሳክተህ እንድትረካ እግዚአብሔር ይፈልጋል። አንተ ለሌሎች መንገድ እንደሆን ሁሉ አንተ ሳታስተውለው ሌሎች ወደ ነፍስህ ተልእኮ እንድታቀና መንገድ ሆነውልሃል። ወደፊትም ቢሆን ሰዎችም ሆነ መላው ተፈጥሮ ወደ መንገድ እንድታቀናና ካለምክበት እንድትደርስ የራሳቸውን አስተዋጽኦ ያደርጋሉ አለና ፊቱን ከጅረት ውሃ እየጠጣ ወዳለው አየው መለሰ። አሁን የነገርከኝ ነገር እውነት ነው? በዚህ መንገድ ግን አስቤው አላውቅም ነበር አልኩኝና የነገረኝን ማብሰልሰል ያዝኩት። ጥቂት በሐሳብ እንደተዋጥኩ ዋናውን ጥያቄን እንዳልመለሰልኝ አስታወስኩ። ግን ለምን ሳልነግርህ ጉድለቴን ሚስጥሬን እንዴት ልትነግረኝ ቻልክ? አልኩትና መለስ ብዬ